የትራፊክ አደጋ የበርካቶችን ህይወት እየቀጠፈ ከፍ ያለ የህይወት የአካልና እንዲሁም የስነ ልቦና ጉዳትን እያስከተሉ ከሚገኙ ድንገተኛ አደጋዎች ውስጥ በቀዳሚነት ይጠቀሳል። ለሚከሰተው የትራፊክ አደጋ የተሽከርካሪዎች የቴክኒክ ችግር፣ የአሽከርካሪዎች የጥንቃቄ ጉድለትና የእግረኞች የመንገድ አጠቃቀም ከቀዳሚዎቹ የአደጋ ምክንያቶች ይጠቀሳሉ። በአዲስ አበባ ከተማም የትራፊክ አደጋን መከላከል የሚያስችሉ የመንገድ መሰረተ ልማቶች እየተዘረጉ ይገኛሉ። ከነዚህ መሰረተ ልማቶች መካከል ደግሞ የእግረኛ መሸጋገሪያ ድልድይ ግንባታ ይገኝበታል። የነዚህ የእግረኛ መሸጋገሪያ ድልድይ ግንባታ አጠቃቀም ምን እንደሚመስል አዲስ ሚዲያ ኔትወርክ በተለያዩ የከተማው አካባቢዎች ምልከታ አድርጓል። የምንገኘው ኮልፌ ያጣና ተራ እየተባለ በሚጠራው አካባቢ ነው። በዚህ አካባቢ የእግረኛ መሸጋገሪያ ድልድይ አለ። የእግረኛ መሸጋገሪያ ድልድዩን ማህበረሰቡ በአግባቡ ከመጠቀም ይልቅ በተለያዩ መንገዶች ወይም በህገ ወጥ መንገድ እየዘለለ ይሸጋገራል። አንዳንዱ ላው ላይ ይቀመጣል፣ አንዳንዱ ላው ላይ ቁጭ ብሎ መለመኛ ያደርገዋል። ይህ አግባብ አይደለም። ሊመከሩ ሊነገራቸው ሊጠነቀቁ ይገባቸዋል። በትእዛዝም ቢሆን በመመሪያ ሊነሱ ይገባቸዋል። እግረኛውም ይሄ አማራጭ እያለ አይጠቀምበትም። ስለዚህ የተሰራው ወጪ ወጥቶበት ስለሆነ እግረኞችም እንዲጠቀሙ ደግሞ አስፈላጊው ቅስቀሳ ቢደረግ ወይም ትምህርት ቢሰጥ ተገቢ ይመስላል። ይህንን የመሸጋገሪያ ድልድይ ጨምሮ በከተማዋ በተለያዩ አካባቢዎች የሚገኙት ድልድዮች ለተሰራላቸው ዓላማ ከመዋል ይልቅ ህብረተሰቡ የታጠሩ አጥሮችን በመዝለል ህይወቱን ለአደጋ ሲያጋልጥ ይስተዋላል። በአግዳሚ ብረቶችና ሽቦዎች የታጠሩ የመንገድ አካፋዮችን በመዝለል ከመኪና ጋር የሚጋፉት በርካቶች መሆናቸውን ነው በምልከታችን ለመታዘብ የቻል ነው። ለህብረተሰቡ አገልግሎት ይውላሉ ተብለው የተገነቡት እነዚሁ የእግረኛ መሸጋገሪያ ድልድዮች ለትራፊክ አደጋ አመቺ በሆነ መንገድ ጥቅም ላይ ይዋሉ ስለ መሆናቸው ታዝበናል። ከዚህ አልፎ የግብይት የቆሻሻ መጣያና ላልተፈለጉ አገልግሎቶች ሲውሉም ይስተዋላል። እና መጽዳት አለበት፣ ንጹህ መሆን አለበት። እንደውም ሌላም ነገር የማይነገር ነገር እዚያ ላይ ታገኛለች። ስለዚህ ማደሪያም ሆኖ ሊሆን ይችላል እና ያ ነገር መከልከል አለበት። ይህንን ድልድይ በሚመለከት አንደኛ ጽዳቱን አንዱ ሰው እንዳይጠቀም የሚያደርገው እሱ ይመስለኛል ለመጠቀም የማይፈልገው። እኔም ብዙ ጊዜ ጸየፋለሁ ለመጠቀም እንዳሌ ከጫፍ እስከ ጫፍ ቆሻሻ ሆኖ ታገኘዋለች። ማህበረሰቡ ስለ ትራፊክ አደጋ ያለውን ግንዛቤ በማስፋት ራሱን ከአደጋው መጠበቅ እንደሚገባውም ጥሪ አቅርበዋል። የከተማዋ ነዋሪዎች ህዝቡ መጠኑን፣ ቦታውን፣ አቅሙን አውቆ በተፈቀደለት መንገድ ብቻ እንዲጓዝ ነው የምፈቅደው። በተፈቀደለት በተዘጋጀለት መንገድ፣ ከዛ ውጭ ያለው የራሱ ሪስኪ ነው፣ የራሱ ህይወት ነው የሚያደጋው እና በዛ በተፈቀደለት በተዘጋጀለት መንገድ እንዲጓዝ እመክራለሁ። አዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ የማህበረሰቡ የእግረኛ መንገድ አጠቃቀም ልምድ ደካማ መሆኑ ለበርካታ ዜጎች ህይወት መጥፋት ሰበብ እየሆነ ላለው የትራፊክ አደጋ ምቹ እየሆነ ነውም ብለዋል። እግረኛ ተብለው የተሰሩ ድልድዮች መዋል ያለባቸው አላማዎችም እግረኞች ከትራፊክ አደጋ ተጋላጭ ባልሆነ መልኩ መንገዶችን እንዲጠቀሙ ለማስቻል ታስቦ የተዘጋጁ ናቸው። ስለዚህ መንገዶቹ ወይም ድልድዮቹ መዋል ያለባቸው ለታለመለት አላማ ብቻ እግረኞች መንገድ ላይ አደጋ እንዳይገጥማቸው በዛ ተጠቅመው እንዲሻገሩ ታስቦ የተሰራ በመሆኑ በዚህ ዓመት በእነዚህ ሀይወይ ወይም ፍጥነት መንገዶች ላይ አጥር ዘለው ኮንክሪትን በመሻገር እግረኛ መንገድን ለመጠቀም በሚሞክሩበት ሁኔታ ላይ 7 ሰዎች ህይወታቸውን አጥተዋል። እስከ ቅርብ ጊዜ እስካለን መረጃ ማለት ነው። የእግረኛ መሸጋገሪያ ድልድዮቹ ለሌላ ተግባር ጥቅም ላይ እየዋሉ መሆናቸውን መነሻ በማድረግም መፍትሄ ፍለጋ ከባለድርሻ አካላት ጋር እየሰራ ስለመሆኑም አንስቷል። እግረኛ መንገዶች ላይ የንግድ ስራ የሚሰራባቸው፣ ከዛ ባለፈም የተለያዩ ኩነቶች የሚስተናገዱበት ሁኔታ ከትራፊክ ማኔጅመንት ኤጀንሲ እውቅና ውጭ በስፋት የሚሰሩበት ሁኔታ ነው ያለው። ይህንን ከንግድ ፈቃድ አሰጣጥም ጋር ጨምሮ ከንግድ ቢሮ ነው የሚመለከት ጉዳይ ስለሆነ ከንግድ ቢሮ ጋርም የጋራ በመንገድ ደህንነት ካውንስል ወይም የመንገድ ደህንነት ምክር ቤት አለን። እዛ ውስጥ ወደ 11 የሚደርሱ ተቋማት አብረውን ይሰራሉ። እዛ ላይ ሁላችንም የራሳችን ኃላፊነት መወጣት አለብን። ከምንፈልገውና ግን አሁን እየሆነ ካለው አንጻር ደግሞ የሚቀሩ ስራዎች አሉ። መንገዱን ለታለመለት ዓላማ ከማዋል አንጻር መንገዶች ላይ ልመና በጣም በመበራከታቸው ምክንያት ለአደጋ ተጋላጭ ሰዎች እየሆኑ ከመምጣታቸው አንጻር የሚቀሩ ስራዎች አሉ። ይሄ አንዱ በምክር ቤቱም የተገመገመ ቀጣይ የሚቀሩ ስራዎችን እንዴት ተቀናጅተን እንሰራለን በሚል አቅጣጫ አስቀምጠን እየሰራንበት ያለ ሁኔታ ነው ያለው እና ችግሮቹ አሉ። ግን የደንብ ማስከበርን፣ የፖሊስ ኮሚሽንን፣ የንግድ ቢሮን የጋራ ትብብር የጋራ ስራ የሚጠይቅ በመሆኑ ይህን አቀናጅተን እየሰራን ያለ ነው።
ከፈለግነው አንጻር ግን የሚቀረን ነገር እንዳለ እኛም እናቃለን። ይሄንን አቀደን የተሻለ ውጤት እናስመዘግባለን ብለን በጋራ እየሰራን ያለንበት ነው።